ብራም ባንክ እናመሰግናለን እንደምን አመሻችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ በኢኮኖሚ አሻጥርና ተያያዥ ህገወጥ ተግባራት ውስጥ በተሰማሩ የንግድ ድርጅቶች ላይ ህጋዊ እርምጃ መውሰዱን የንግድና ቀጠናዎች ትስስር ሚኒስቴር አስታወቀ በዘርፎ የሚስተዋለውን ህገወጥ እንቅስቃሴ ለመቆጣጠር ግብረ ኃይል ተቋቁሞ እየተሰራ መሆኑን የንግድና ቀጠናዎች ትስስር ሚኒስትር ዴታ አቶ ሐሰን መሐመድ ተናግረዋል ግብረ ኃይሉ ያላግባብ ዋጋ በጨመሩ በህገወጥ መልኩ ምርት ባከማቹና በደበቁ ያለ ንግድ ፍቃድ ሲሰሩ በተገኙ ደረሰይ በማይሰጡና በመሰል ህገወጥ እንቅስቃሴ በተገኙ ድርጅቶች ላይ እርምጃ መውሰዱን ተጠቅሷል በተጨማሪም በመርቶች ላይ ባር ነገር በመቀላቀል ለገበያ ሲያቀርቡ በነበሩና የመጠቀሚያ ጊዜ ያለፈባቸው ምርቶችን ሲሸጡ በተገኙ ድርጅቶች ላይም እርምጃ መውሰዱን ሚኒስትር ዴታው ተናግረዋል ያላግባብ ዋጋ ጨምሮ በተገኙ ከ20 ሺህ በላይ ድርጅቶች ላይ ከማስጠንቀቂያ እስከ ፍቃድ መሰረዝ የደረሰ እርምጃ እንደተወሰደባቸው የገለጹት አቶ ሐሰን በህገወጥ ንግዶች ላይ የሚወሰደው እርምጃም ተጠናክሮ እንደሚቀጥል ተናግረዋል በአሶሳ ከተማ እየተባባሰ የመጣውን የቤንዚን አቅርቦት ችግርና ፍታዊ ያልሆነ ስርጭት በስራችን ላይ ጫና ፈጥሮብና ሲሉ በከተማው የህዝብ ትራንስፖርትና አገልግሎት የሚሰጡ አሽከርካሪዎች ቅሬታቸውን ተናግረዋል የከተማው ንግድና ትራንስፖርት እንዲሁም ኢንዱስትሪ መምሪያ ችግሩን ለመፍታት እየሰራ መሆኑን አስታውቋል ጀማል አህመድ በአሶሳ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ ባለ 3 እግር ባጃጅ አሽከርካሪዎች በከተማው ከጊዜ ወደ ጊዜ የተባባሰ የመጣው የቤንዚን አቅርቦት ችግር በስራቸው ላይ ከፍተኛ ጫና መፍጠሩን ገልጸዋል። የቤንዚን እጥረት ብቻ ሳይሆን የሚገኘውንም ፍትሃዊ በሆነ መልኩ የማሰራጨት ችግር መኖሩን አስተያየት ሰጪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። ከትናንትና ማታ ተሰልፈን ያው ዛሬ ሁለተኛ ቀናችን ነው ምንም እናገኝበት ምክንያት አንዳችም ነገር የለም። ቤንዚን ማለት መቶ ራሱ በቃ በምንም አይነት ነገር ልናገኝ አንችልም እኛ በቃ 3 ቀን 4 ቀን አድረን ነው አጃጅ ቤንዚን ማገኘንም እንደውም ላናገኝ ሁላ እንችላለን ቤተሰብ አስተዳዳሪ ነን በቃ ሰርተን ነው ቤተሰብ እንዳስተዳድረው አሁን ደግሞ በቃ በምንም አይነት ነገር ገቢ ያገኘን አይደለም ዝም ብለን ነው ስራ እየሰራንም አይደለም አሁን ያው የመጣው በሁለት ወር ማለት ይችላል በሁለት ወር አንድ ጊዜ ይመጣል አንድ ጊዜም ሲመጣ አንድ ቀን እንኳን አንወስድ በስነ ስርዓት ያው እንደምታዩ 20-30 ባጃጆች እንኳን አይቀርም የመሰረታዊ ችግር የሆነብን ያመራርና የስራት ችግር አለብን ነው ምለው እንደኔ ምክንያቱም ከማዲያ ወጥቶ መንገድ ላይ ነው የሚሸጠው መንገድ ላይ 200 ነው የሚሸጠው የአሶሳ ከተማ አስተዳደር ንግድ ኢንዱስትሪና ትራንስፖርት መምሪያ ኃላፊ አቶ ባበክር ሐሚድ በበኩላቸው የቀረበው ቅሬታ ተከክል መሆኑን ገልጸው የችግሩ መንስኤ በጸጥታ ችግር ሳቢያ የቤንዚንና የናፍጣ ቅርቦት መቀነስና በስርጭት ላይም ያሰራር ክፍተት መኖር ነው ይላሉ አንዱ የችግሩ መንስኤ ምንድነው መንገድ ላይ ሲመጡ የጸጥታ ችግሮች አሉ። ከዚህ በፊት ቅርብ ጊዜ ከነበሩ ችግሮች አንፃር ቤንዚን እና ናፍጣ መጥቶ ግንቢ እና ነቀምት ወደ 5-6 ሳምንት በላይ ቆይቶ እዚህ መድረስ ያልቻሉበት ሁኔታዎች አሉ። ይሄ በዚህ ምክንያት ቤንዚን ያለማምጣት ችግር አለ። መምሪያው ከተለያዩ አካላት ጋር በመቀናጀት ችግሩን ለመቅረፍ እየሰራ መሆኑን የገለጹት ኃላፊው አሁን ላይ የተሻለ የቤንዚንና የናፍጣ ቅርቦት ወደ ከተማው እየገባ መሆኑን አስታውቀዋል። ባደረግነው ቁጥጥር ብዙ በርሚሎች ይዘናል። ከአዲስ አበባ መንገድ ላይ ሲመጣ መንገድ አሶሳይ ዘይደርስ የመቀነስ ሁኔታዎች እንድና አደርገናል። ይሄን ቁጥጥር አደርገን እየተቀነሰ የማገኘ ነው። አሶሳም ተቀንሶም የገባ ከአራት በርሚል ያላነሰ ቤንዚኖች ይዘናል። ዛሬ ጅቡቲ ከተከዶ ሲያመጣ የነበሩ ማዲያዎች በአሁኑ ሰዓት በነዳጅ ሚኒስቴሩ ከነቀምት ተቀዶ እንዲመጣ አሁን እንትና የተደረገልን ነው። በዚህ ሁኔታ አሁን በዚህ በተደረገው መፍትሄ አንጻር አንድ ሁለት ማዲያዎች ቀዶ አሁን መንገድ ላይ ያለ ዛሬም የገቡ አሉ። በቤንዚንና ናፍጣ ስርጭት ላይ ህገወጥ ተግባራትን ለመከላከል በተለያዩ ግብረ ኃይሎች የቁጥጥር ስራ እየተሰራ መሆኑን የገለጹት አቶ ባበክር ሐሚድ ጥፋት በተገኘባቸው የማዲያ ባለቤቶችና ባለሙያዎች ላይ ህጋዊ እርምጃ እየተወሰደ መሆኑንም ተናግረዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። ሳፋሪኮም ኩባንያ በቅርቡ በኢትዮጵያ ለሚጀምረው የሞባይል ስልክ አገልግሎት የስልክ ቁጥሮች መለያ ቁጥር 07 እንደሚሆን አስታውቋል። ሳፋሪኮም በኬንያ ለሚሰጠው የሞባይል አገልግሎት የሚጠቀመውን 07 መለያ ቁጥር በተመሳሳይ በኢትዮጵያም ስራ ላይ ለመዋል መወሰኑ ተነግሯል። መለያው አሁን ኢትዮ ቴሌኮም ከሚጠቀምበት 09 መለያ ቁጥር ቀጥሎ በሀገሪቱ ሁለተኛው የቴሌኮም አገልግሎት መስጫ ቁጥር ይሆናል ሲሉ የሳፋሪኮም ኢትዮጵያ ዋና ዳይሬክተር አንዋር ሳውሳ ተናግረዋል። ሳፋሪኮም በኢትዮጵያ ለሚጀምረው የቴሌኮም አገልግሎት ኢትዮጵያውያን ሰራተኞችን መቅጠር እንደጀመረና በቀጣዩ ጥር ወር ብቻ 100 ሰራተኞችን እንደሚቀጥርም የኬንያው ቢዝነስ ዴሊ አስነብቧል።
የዓለም ባንክ የሶማሊያን ኤሌክትሪክ ሽፋን ለማሳደግ የሚውል 150 ሚሊዮን የአሜሪካን ዶላር ድጋፍ አጸደቀ። ቅድስት ማሙ በዚህ ጉዳይ ተጨማሪ መረጃ አላት። ነስራ ማህሙድ ከመትኖርበት አውሮፓዊቱ ሀገር ፊንላንድ ለቃ በሶማሊያ ሞቃዲሾ የውበት መጠበቂያ ሱቅ ከፍታለች። ሆኖም የኤሌክትሪክ ወጪ ከፍተኛ መሆኑ እየፈተናት መሆኑን ትናገራለች። Recently opened up a store in the capital of Somalia, Mogadishu. በቅርቡ በሶማሊያ ዋና ከተማ ሞቃዲሾ አዲስ ሱቅ ከፈትኩ። አንድ በጣም የገረመኝ በኤሌክትሪክ የሚሰራ መሳሪያ ብዙ ኤሌክትሪክ የሚፈጅበት ምክንያት ነው። ዋጋው አንዳንዴ እስከ 300 ዶላር ሊደርስ ይችላል። ሰዎች ለአገልግሎታቸው የሚከፍሉበት ሀገር ነው። ካደጉ ሀገራት ጋር ሲነጻጸር ብዙ ንግዶችን የሚጎዳ ነው። የቅርብ ጊዜ ጥናት እንደሚያመለክተው 16% ሶማሊያውያን ብቻ የኤሌክትሪክ አገልግሎት ያገኛሉ። የሶማሊያ ዩኒቨርሲቲ የመጣኔ ሀብት ፕሮፌሰር ዶክተር አህመድ እንደሚሉት የቁጥጥር ፖሊሲዎችን ተግባራዊ ማድረግ ብዙ ሰዎች በሀገሪቱ ውስጥ የኤሌክትሪክ አገልግሎት እንዲያገኙ ይረዳል። Currently we don't have the regulatory framework for the electricity industry in Somalia. በአሁኑ ጊዜ በሶማሊያ ውስጥ የኤሌክትሪክ ኢንዱስትሪ የቁጥጥር ማዕቀፍ የለንም። ይህም ለህብረተሰቡ የኃይል ማስተላለፊያና የኃይል አቅርቦት በጣም አስፈላጊ ነው። እናም መንግስት ኢንዱስትሪውን ሲቆጣጠር ብዙ ሰዎች ተደራሽ እንዲሆኑ ይረዳል ብያምናለሁ። በተመሳሳይም የኤሌክትሪክ ወጪንም ይቀንሳል። በርካታ የኃይል ኩባንያዎች የኤሌክትሪክ ኃይልን ለማመንጨት በናፍጣ የሚሰሩ ጄኔሬተሮችን ይጠቀማሉ። የተለያዩ አይነት የኃይል አማራጮች ላይ ኢንቨስት የማድረግ ፍላጎት እያደገ መጥቷል። ከነዚህ መካከል የፀሐይና የነፋስ ኃይል ተጠቃሾች ናቸው። ሶማሊያ በአህጉር አፍሪካ የኤሌክትሪክ ከፍተኛ ወጪ የምታወጣ ቀዳሚው ሀገር ናት። እንደ ናስራ ያሉ አዳዲስ ቢዝነስ ጀማሪዎች ደግሞ ይህ ይከብዳቸዋል። ሲጂቲኤን እንደዘገበው ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቀቁ